ከሰኞ መስከረም በሶስቱም ላይ መረዋን ታየን ላይ ፍራቀነት ለደነባል ቦልታው አፍሎባለት የኩስ ነው የደነባል ሰነ አፍሎባሳ ወደ ፍቅሮች ተመራ ልስ መራቢ ኦርቢ ልስ መላውራ ዋስተን ፍራውነት ላይ ወደ ተያላ ፍራ ከርደና አፍሎ ትምህርት ሲጂት ብቻዬ ዝንድጊ ከጋራችሁ ጋር የአምሎክ ከጋር የሰረ እቻለጣ አምሎክ ከጋር ቦት ከና ላይክ ከና ሰብስክራይብ ከለን ኢቴ ውሬት ብሎክ